ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲቦራ ነኝ። እንኳን በደህና ወደ ኬም ዩቱብ ቻናል መጣችሁ። ከኔ ጋር የነበራችሁ ሀሳባችሁን የምትገልጹልኝ እዚህ ቻናል ላይ የማስተላልፈውን የአፋን ኦሮሞን ትምህርት የምትከታተሉት ሁላችሁንም ከልብ አመሰግናለሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁት እንኳን በደህና መጣችሁ። ኬም ዩቱብ ቻናል እንግዲህ አፋን ኦሮሞን የሚያስተምር ቻናል ነው። አፋን ኦሮሞን በአማርኛ፣ አፋን ኦሮሞን በእንግሊዝኛ እንዲሁም ደግሞ በአፋን ኦሮሞ የተሰሩ የተለያዩ ቪዲዮዎችን ታገኛላችሁ ማለት ነው። እንኳን በደህና መጣችሁ። አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉ። ዛሬ ደግሞ የምናየው አፋን ኦሮሞን በአማርኛ የስልክ ንግግር ነው የምናየው ማለት ነው። ለሰው ስንደውል ወይም ደግሞ ሰው ስደውልልን የምንጠቀምባቸውን አረፍተ ነገሮችን እናያለን። ከኔ ጋር መልካም ቆይታ። ብልብላ ስልክ፣ ብልብላ ስልክ። ሃሎ ኩኒ ኤኙዶ? ሰላም፣ ይሄ ማን ነው? ሃሎ ኩኒ ኤኙዶ? ሰላም፣ ይሄ ማን ነው? ኤኙ ጀዱ ማን ልበል? ኤኙ ጀዱ ማን ልበል? ለሚን ጀዳማ ለሚ ይባላለሁ? ለሚን ጀዳማ ለሚ ይባላለሁ? ቶሎ ለሚ ኤኙን በርባዴቱ። እሺ ለሚ ማንን ፈልገህ ነው? ቶሎ ለሚ ኤኙን በርባዴቱ። እሺ ለሚ ማንን ፈልገህ ነው? እፍቱ አርገችውን እንደንዳአ ማሎ እፍቱን ላገኛት ትችላለሁ ባክ? እፍቱ አርገችውን እንደንዳአ ማሎ እፍቱን ላገኛት እችላለሁ ባክ? ኤግነዋማ ጠብቅ እጠራታለሁ። ኤግ ነንዋማ ጠብቅ እጠራታለሁ። ኢፈም እሼን መነ ሂንጅርቱ ይቅርታ እሷ እቤት የለችም። ኢፈም እሼን መነ ሂንጅርቱ ይቅርታ እሷ እቤት የለችም። ኤስ ደምት የት ሄደች? ኤስ ደምት የት ሄደች? ገረገባ ደምት ወደ ገበያ ሄደች። ገረገባ ደምት ወደ ገበያ ሄደች። ዮ መከይሽ እንደብቱ ቤክታ መቼ እንደምትመለስ ታውቃለ? ዮም አከይሽ እንደብቱ ቤክታ መቼ እንደምትመለስ ታውቃለ? ዲዮት ኒዴ ቢቲ በቅርቡ ትመለሳለች። ዲዮት ኒዴ ቢቲ በቅርቡ ትመለሳለች። ማሎ እርጋይ ትናፊሚ
እባክህ መልእክት ንገርልኝ። ማሎ እርጋ እትናፊሚ። እባክህ መልእክት ንገርልኝ። የሮዴ ቤቱ አከናፍ ብልብልቱ እትናፊሚ። ስትመለስ እንድትደውልልኝ ንገርልኝ። የሮ ዴቢቱ አከናፍ ብልብልቱ እትናፍ ሄሚ። ስትመለስ እንድትደውልልኝ ንገርልኝ። ቶሌ እተኒማ። እሺ እነግራታለሁ። ቶሌ እተኒማ። እሺ እነግራታለሁ። ነደጌሳ ትሰማኛለህ? ነደጌሳ ትሰማኛለህ? እዬ ስነጋ። አዎ እሰማሃለሁ። አዎ እሰማሻለሁ። እዬ ስነጋ። አዎ እሰማሃለሁ። አዎ እሰማሻለሁ። ቦደን ሲፍ ብልብላ። በኋላ እደውልልሃለሁ። ቦደን ሲፍ ብልብላ። በኋላ እደውልልሃለሁ። አኖሂን ቤቁ ዮምናፍ ብልብልቴ። አላውቅም መቼ ደወልክልኝ። አኖሂን ቤቁ ዮምናፍ ብልብልቴ። አላውቅም መቼ ደወልክልኝ። ደደቢቴን አፍን ብልብልን። ደጋግመ አትደውልልኝ። ደደቢቴ ናፍን ብልብልን። ደጋግመ አትደውልልኝ። ናፍን ብልብልን። አትደውልልኝ። ናፍን ብልብልን። አትደውልልኝ። እንህን ካሱ እሱ አያነሳም። እንህን ካሱ እሱ አያነሳም። ብልብለኬ ካሲ ስልክህን አንሳው። ብልብለኬ ካሲ ስልክህን አንሳው። ቦሩ ገነመ ዴቢስቴ ናፍ ብልብሉ ኒደንዴሳ። ነጌ ጠዋት መልሴ ልትደውልልኝ ትችላለህ? ቦሩ ገነመ ዴቢስቴ ናፍ ብልብሉ ኒደንዴሳ። ነጌ ጠዋት መልሴ ልትደውልልኝ ትችላለህ? ለኮብሰኮ ኤኙቱ ሲፍ ግን ቁጥሬን ማን ነው የሰጠ? ለኮብሰኮ ኤኙቱ ሲፍ ግን ቁጥሬን ማን ነው የሰጠ? ለኮብሰኮ ኤሳ አርገጥ ቁጥሬን ከየት አገኘኸው? ለኮፍ ሰኮ ኤሳ አርገት
ቁጥሬን ከየት አገኘኸው? የሰራ ብልብላ ጅርት፣ ከየት ነው የምትደውለው? የሰራ ብልብላ ጅርት፣ ከየት ነው የምትደውለው? ማሊፍ ብልብለ ኮይን ካስቱ፣ ለምን ስልኬን አታነሳም? ማሊፍ ብልብለኮ ህንካስቱ ለምን ስልኬን አታነሳም? ከሌሰሲ ብልብሌራ ገሩ ህንካስቱ ትናንት ደውዬ ለሃለሁ ግን አታነሳም። ከሌሰሲፍ ብልብሌራ ገሩ ህንካስቱ ትናንት ደውዬ ለሃለሁ ግን አታነሳም። ብልብልኬ እያጅረነት ፈካት፣ ስልክ እየጮኸ ይመስለኛል። ብልብልኬ እያጅረነት ፈካት፣ ስልክ እየጮኸ ይመስለኛል። ዋን ብልብል ቴፍ ገለቶም ስለ ደወልክ አመሰግናለሁ። ዋን ብልብል ቴፍ ገለቶም ስለ ደወልክ አመሰግናለሁ። የዛሬ ትምህርቴ ይህን ይመስል ነበር። እንደጠቀማችሁ ተስፋ አድርጋለሁ። በሚቀጥለው በሌላ ትምህርት እስክንገናኝ ሰላም ሁኑ።